የተከበራችሁ የሐሳሳ ፕሮግራም ተከታታዮች ከባለፈው ሳምንት የቀጠለው ዝግጅታችን ዛሬም የሕገ መንግስት ጉባኤና አስፈላጊነት ተንተርሶ ግን ደግሞ በውስጡ ያሉትን የተወሰኑ ነገሮች እንዲተነተኑ እንግዶቻችንን ዮናታን ተስፋዬ ፍሳህንና አደም ካሴ አበበን እዚህ በድጋሚ ጠራቸዋል እና ለጥያቄዎቻችን ማብራሪያ እየሰጡን እንዘልቃለን። የዛሬው የማጠናቀቂያ ዝግጅታችን የሚሆነው አብራችሁ እንድትሆኑ አጠቃላይ አዘጋጆቹ ሽመልስ ቦንሳ፣ ሰራይት በቀለ፣ እኔም ሱራፌል ወንድሙና ስሜነህ አያሌው ሆነን እንጋብዛችኋለን። አብራችሁ እንድትሆኑ በአክብሮት ግብዣችን በያላችሁበት ይድረሳል። መቼም አደም በዚህ ሂደት በሚለው ዙሪያ ላይ ሂደቱ ራሱ ሂደቱን የሚያሰናዳ አመደራረኩን የሚያመቻች ኃይል አለ። ያንንም ኃይል ጨምሮ ሁሉም ለሂደቱ የመገበርና ወስኖ ከመግባት ባሻገር ውሳኔው በፕሮሰስ ውስጥ በሂደት ውስጥ እንዲመጣ ለሁላችንም ፈቅደን ያንንም የመተማመኛ ምንጭ አድርገን መሄድ የሚለው ነገር ከሌሎች ሀገራት ተሞክሮ አንጻር ነግረናል። በዚህ በኩል ቺሌ ከስሜነህ ጋር ያወራን ነበር። በተለይ የሴቶቹ ተሳትፎ በከፍተኛ ደረጃ መምጣቱ ከፊት ለፊት በፖለቲካ ንቅናቄው ላይ ይበል የሚያሰኝ ነው እና በኢትዮጵያም ውስጥ ይሄንን ሂደት በመግፋት እንትን ውስጥ ቀደምም ዮናታንም ሲናገር ነበረ አንድ አቅጣጫ ብቻ ነው ቀዳዳ ፖለቲካ የመስሪያችን አቅጣጫ፣ እሱም ብሔር። ይሄ ማለት የብሔር ጥያቄ ታሪካዊ አግባብነት የለውም ሳይሆን ሁሉም ነገር ፕሮብለሞቻችን፣ ችግሮቻችን የሚበየኑት የሚተነተኑት በዛ አቅጣጫ በመሆኑ ነው አንቲዶት። ይህንን ደግሞ መቃወሚያም ከመጣ ደግሞ ወይ ታላቋ ኢትዮጵያ ይሆንና እሱም ሌላ ልክ እንደዚሁ መግቢያ አቅጣጫ ይሆናል። ይሄ የሴቶቹ የቺሌ ተሳትፎ አብሮ ትምህርት ሊሰጠን የሚችል አይደለው ቅድም አሁን ለዮናታን የምጠይቅህ። ስለዚህ ከብሔር ወተን እንድናስብ ምን ምን አደረጃጀቶችን ማለም እንችላለን? ራሱ ፌዴራሊዝም ሲባል ኤትኒክ ፌዴራሊዝም፣ ከዛ በኋላ ክልላዊ ፌዴራሊዝም ይሁን ይባላል፣ የለም ደግሞ ዩኒተሪ ይባላል። እነዚህ ብቻ ናቸው? እናንተ በጥናታችሁ በምርምራችሁም ስትጽፉበትም ስታስረዱም ስታስተምሩም የኖራችሁት ስለሆነ ራሱ ኦፕሽንስ ምንድናቸው? አማራጮቻችን በእነዚህ መሀል ላይ ብቻ የተቀረቀሩ ይመስላሉ እና ድርቀትም ያለ ይመስላል በሀሳብ ደረጃ። እና ምን አይነት አማራጮች አሉ በሀሳብ ደረጃ የሚሉትንም ከእናንተ ከጥናት አንጻር እንድታጫውቱን። እንደው ከምሬ ጥያቄዎቼን ላለማምጣት እሰጋለሁ እንጂ ደቡብ አፍሪካን በጥናት ውስጥ ከኢትዮጵያም ጋር ኮምፓራቲቭ የሆነ ነገር አድርገህ ዮናታን ትሰራለህ እና ደቡብ አፍሪካ መልካም ነገር የምትሰጠውን ያክል በዚህ በፕሮሰስ ውስጥ ይሄ ሂደት የሚለው ነገር ደግሞ ሌላ አጭበርባሪ እንዳይሆን ስትራክቸራል ፕሮብለምስን ወይም ደግሞ መዋቅራዊ ችግሮችን እንዴት ይፈታል? ይህንን እርቅን ፈጥርበታለን እንነጋገራለን ብለን የምንመጣበት ሂደት አብሮ መዋቅራዊ ችግሮችን ቀብሮ እንደገና ለሌላ ችግር አስተላልፎ ቢሰጠን በደቡብ አፍሪካ አንዱ የሆነው ነገር ይሄ ስለሆነ ማለት ነው። ከነጮች ጋር ፎርጊቭ ተደራርጎ ከሄዱ በኋላ ግን ኢኮኖሚውን ይዞ የሚቀጥል ከሆነ ነጩ ስትራክቸር ኦፍ ዶሚኔሽን ወይም ደግሞ የጭቆናው መዋቅር አይቀረፍም ማለት ነው። ደራርቢዋለሁ ችግሩን፣ አንተ ደስ ካለ አቅጣጫ ግባና ሀሳብን አካፍለን ዮናታን። ኦኬ ታንክ ዩ። አይ ቲንክ ብዙዎቹ ነገሮች ያው ያነሳቸው ቫሊድ ፖይንቶች ናቸው። አይ ቲንክ ድርድር መሆን መኖሩ የራሱ ትልቅ ጠቀሜታ ያለው የመሆን ያህል በዛ መልኩ ደግሞ የሚያመጣቸው ሊሚቴሽኖች ይኖሩታል። የሚያመጣቸው ኦብስታክስ ይኖራል። ስለዚህ ሁለቱ ነገሮች አሉ። አሁን ድርድር ስናወራ የድርድር ውጤትም እናወራለን እና አንድ ትልቁ ነገር የድርድሩ ውጤት በትንሹም ሆነ በትልቁ ሁሉም ሰው ራሱን የሚያይበት መሆን አለበት የሚለው ነገር at the end of the day of course ድርድር መሆኑ በራሱ ወደዛ ሊያመራ ይችላል። ነገር ግን አንዳንዴ የበለጠ ጋራንቲ ያስፈልጋል። ድርድሩ ራሱ
ወደዛ ውጤት ሊያመራ እንደሚችል ሁሉን አቀፍ ሁሉም ራሱን በትንሹም በትልቁም የሚያይበት ውጤት ላይ ሊያመራ እንደሚችል ሞር እንትኖች ሜካኒዝሞች ያስፈልጉ ይችሉ ይሆናል። እና በደቡብ አፍሪካ የሆነው ያ ነው ይሆነው። ምክንያቱም በደቡብ አፍሪካ ቅድም አደም ጠቅሶታል መጀመሪያ የተስማሙት ደቡብ አፍሪካኖች በህገ መንግስቱ ላይ አይደል? መጀመሪያ የተስማሙት ምን ላይ ነው? ህገ መንግስቱ ሊያካትታቸው የሚገባ መርሆች የሚሏቸው ላይ ወይ ደግሞ ኮንስቲቱሽናል ፕሪንሲፕልስ ይሏቸው እነዚያ ላይ የተስማሙ ህገ መንግስቱ ይሄን ሊያካትት ይገባል፣ ከዚህ መርህ ጋር የተጣጣመ መሆን አለበት የሚል ስምምነት ላይ ደረሱ መጀመሪያ። ያ ማለት እንግዲህ የተለያዩ ኃይሎች ስላሉ ሁሉም የራሱን የተወሰነ ነገሮችን በህገ መንግስቱ ማየት ስለሚፈልግ እንደ አንድ ቅድመ ሁኔታ ሊያስገባ ይችላል። ስለዚህ በዛ መልኩ ለምሳሌ አሁን ያነሳቸው ስትራክቸራል ፕሮብሌሞችን አድሬስ ሊያደርግ የቻለበት አንዱ ምክንያት የደቡብ አፍሪካ ህገ መንግስት ሲደራደሩ አንዱ ካስቀመጧቸው ነገሮች መካከል ስልጣን ላይ ከነበረው አፓርታይድ መንግስት ጋር በሚያደርጉት ድርድር ካስቀመጧቸው አንዱ ነገሮች ምሳል ፕራይቬት ፕሮፐርቲን በተመለከተ የነበረው ሊሰጠው የሚገባው ከለላ ያ ስላለ የሚቻለውን ያህል ትራንስፎርሜሽን ሊያስደርግ ይችላል። ነገር ግን ድርድሩ ሁሉም ራሱ የሚያይበት እንዲሆን እነሱም አንዳንድ ኤሌመንቶች ሊያስገቡ የግድ ነበር። የናሽናል ፓርቲው የሚፈልገው ነገር ያስገባል፣ የአይኤፍፒ አንዳንድ የሚፈልጋቸው ነገሮች ያስገባል፣ ኤንሲም እንደዚ። ስለዚህ እነዚህ 32 መር የሚለሆነ ካስቀመጡ በኋላ ነው ወደ ህገ መንግስት ለማድረቅ የሄዱት። ምንድን ነው ያደረጉት? ህገ መንግስቱ የሚታወጀው እነዚህ 32 መርሆች መካተታቸውን ሲረጋገጥ ብቻ ነው የሚል ነበር። ይህን ስልጣን ደግሞ የሰጡት ለፍርድ ቤት ነበር፣ ለህገ መንግስቱ ፍርድ ገለልተኛ ተብሎ የሚገመተው የህገ መንግስት ፍርድ ቤት ይህን እንዲወስን እንዲያጣራ ስልጣን ሰጡት። ስለዚህ ህገ መንግስቱ እነዚህ የተለያዩ ቡድኖች እንዲታዩላቸው የፈለጓቸውን ነገሮች ህገ መንግስቱ አካቷል ወይ የሚለው ነበር። እና መጨረሻም የፍርድ ቤት የህገ መንግስት ፍርድ ቤቱ በመጀመሪያው ዙር አይ አላካተተም፣ እንደገና መታየት አለበት ህገ መንግስቱ፣ እንደገና መቀቀል አለበት፣ ሪቫይዝ መሆን አለበት ብሎ እንደገና ተልኮ በሁለተኛው ዙር ነው ህገ መንግስቱ የጸደቀ። አሁን ያ በመሆኑ ሁሉም የሚፈልገውን አላገኘም። ሁሉም ግን የሚፈልጋቸውን አንዳንድ ነገሮች ተካተውላቸዋል። ለምሳሌ ያህል እንደ አፍሪካ ናሽናል ኮንግረስ ፍላጎት ቢሆን ኖሮ ደቡብ አፍሪካ አህዳዊ ስርዓት ጠንካራ ማዕከላዊ መንግስት ነበር የሚሆነው። በሌላ በኩል ደግሞ እንደ የናሽናል ፓርቲ አፓርታይድን ሲመራ የነበረ ናሽናል ፓርቲ እና ደግሞ እንደ አይኤፍፒ የዙሉ ብሔርን ወክላለሁ ለሚለው ፓርቲ ቢሆን ኖሮ ደግሞ ደቡብ አፍሪካ ሞሮፍ ወደ ኮንፌዴሬሽን መሆን ነበር። መጨረሻ ላይ ግን የሆነው ሳውት አፍሪካ አህዳዊ ስርዓት አይደለችም፣ ኮንፌዴሬሽንም አይደለችም። የሁለቱንም ኤሌመንቶች ባካተተ መልኩ ነው ቅርጹ የሳውት አፍሪካ መንግስት ቅርጽ መጨረሻ አድርጎት የሆነው። ስለዚህ አንዱ የሚመስለኝ አንዱ የሳውት አፍሪካ ህገ መንግስት ውበቱ የሚመስለኝ ሁሉም ራሱ ሊያይበት የሚችል መሆኑ ነው። በትንሹም በትልቁ ሁሉም የሚፈልገው ነገር በሙሉ አያገኝበትም፣ ነገር ግን አንዳንድ ነገሮች ደግሞ ያገኛል የሚፈልገው። ስለዚህ ራሱን አይደንቲፋይ ማድረግ ይችላል ከህገ መንግስቱ ጋር። ያ ኦፍኮርስ ኮምፕሮማይዝ ነው ማለት ነው። ያ ሲሆን ደግሞ ሊሚቴሽኖች አሉት። አንተ ያነሳቸውን ነገሮች መፈጸም አይቻልም፣ ምክንያቱም በድርድር ውጤት ነው። የፈለግከውን ነገር ሁሉ አታገኝም። ስለዚህ የሆነ የማሰር ነገር አለ። ነገር ግን አገሪቷ ወደ ሰላምና መረጋጋት ወደ ዲሞክራሲ እንድታመራ ፈርቀዳጅ የሆነ ሂደት ነበር። ስለዚህ እኔ እንደሚመስለኝ አንድ ህገ መንግስት መጨረሻው ተቀባይነት እንዲኖረው አንደኛ የድርድር ውጤት መሆን አለበት ኦፍኮርስ፣ ግን ደግሞ ውጤቱን መጨረሻ ላይ ሁሉም ራሱን በትንሹም ቢሆን የሚያይበት እንዲሆን አንዳንድ መርሆችን ማስቀመጥ ይቻላል። ያን በማድረግ
የተሻለ ተቀባይነት ያለው የህገ መንግስት ስርዓት ማስቀመጥ ይቻላል የሚለው ነው። እና አደም እንት እንዳለው ያስቀምጠው ፕሮሰሱ በጣም ወሳኝ ነው ሲለው ይሄ ፕሮሰስ ደግሞ እንደው እቺን አጠራር ጌዙ ላይ ተጨማሪ ጥያቄ ማስከተል መፈልገው ይሄ ስምምነት ወይም ኮንሰንሰስ የምንለውና ዶክመንቱ ግብስ መሆን አለበት ወይ? ልክ አንድ ቦታ ይጠናቀቅና ተገድግዶ የሚቀመጥ ነው ወይስ ፕሮሰስና ድርድር ኮንስቲቱሽኑ ከጸደቀም በኋላ መቀጠል አለበት? እና እንደምናውቀው ህገ መንግስት ጥሩ ነገር ማዕቀፍ የሚሰጠውን ያክል ዝም ብሎ ኃይል የሌለው ዶክመንት ሆኖ ተቀምጦ እሱ የሚለው ሌላ ፕራክቲሱ በተግባር የምናየው ሌላ ሊሆንም ይችላል። እንደገና ደግሞ ቅዱስ ዶክመንትም ተደርጎ ህገ መንግስቱን በመናድ የሚል ክስ ከመጣ ለምሳሌ ማአት ነገር ነው አይደለ ሲከተል የነበረው እናውቀዋለን። ስለዚህ እሱንስ ህይወት ያለው ዶክመንት የማድረግና ፕሮሰስን የዚች ጊዜ ብቻ አድርጎ አለማየት ቴሎስ ይሄ ሄደን የምንገደገድበት ነው ይሄ ኮንሰንሰስ እና ህገ መንግስት ወይስ ሁልጊዜ ህይወተኛ ዶክመንትስ ተደርጎ መታየት የለበትም? ነው ዴፊኒትሊ በጣም ጥሩ ፖይንት ነው። ማለት በአንድ ፕሮሰስ አልፎ የሚመጣው ህገ መንግስት የሚያመጣው ውጤት ሁሌም ቋሚ የማይቀየር አይደለም ማለት አይደለም፣ ሊቀየር ይችላል። አንድ ከተተገበረ በኋላ ሁሌም እዛው ነው የሚቆም ነው ማለት አይደለም፣ ሊቀየር ይችላል። ነገር ግን የዕለት ተዕለት አጀንዳ መሆን የለበትም። ለምሳሌ ያህል አሁን በኢትዮጵያ የምናየው ያንን እንትኑ ስርዓቱ በጣም አወዛጋቢ ከመሆኑ የተነሳ ላለፉት 27 እና ከዛ ማመት ላይ የዕለት ተዕለት የፖለቲካ አጀንዳ ሆኖ ቀጥሏል። እንደዛ መሆን የለበትም ማለት አንዳንድ ትላልቅ የህገ መንግስት ጉዳዮች በትንሹም ቢሆን እልባት ማግኘት አለባቸው። ያን እልባት ሲያገኙ ሌሎች ነገሮች ላይ ማተኮርም እንችላለን። አሁን ባለው ሁኔታ ግን ህገ መንግስቱ ከመጀመሪያውኑ የተሰራበት አካሄድ በጣም የተፋለስ ስለነበረ በቀጣይ መልኩ የፌዴራል ስርዓቱ አወዛጋቢ በቀጣይ መልኩ የዕለት ተዕለት አጀንዳ ሆኖ ይቀጥላል። እና ያ ነው አይ ቲንክ ትንሽ አንሄልዚ የሚመስለኝ ነው እንጂ ኖ አንዴ ከተቀመጠ በኋላ አይቀየርም ማለት ነው። ህገ መንግስቱ ራሱ ያስቀምጣል፣ የሚቀየርበትን መንገድ ያስቀምጣል። ስለዚህ ለመቀየር ሩም አለ፣ መቀየርም አለበት። ሁኔታዎች ይቀየራሉ፣ ሰርከምስታንስስ ይቀየራሉ። ስለዚህ መቀየር አለበት አብሮ። ነገር ግን ትላልቅ የህገ መንግስት ጥያቄዎች የዕለት ተዕለት አጀንዳ መሆን የለባቸው። ዋንስ ኢን ዋይል የምንመጣቸው ጉዳይ መሆን አለባቸው። አልፎ አልፎ የምናነሳቸው ጉዳዮች መሆን አለባቸው። ወይ የተወሰነ ስምምነት ላይ መደረስ ብቻ የሚል ሀሳብ ነው ያለ ዮናታን። ጥሩ አድርጎ ያብራራው የደቡብ አፍሪካ የህገ መንግስት ጉባኤ እኛ ልናደርገው ለምንችለው ጉባኤ የሚሰጠውን ጥቅም ሊሰጠን የሚችለውንም ትምህርት ገልጾልናል። አደም በቺሌው ላይ የምትለን ነገር ይኖር ይሆን? ምክንያት ይሄንን የምጠይቅበት አንዱ ትልቁ ምክንያት ምንድን ነው? የቺሌው ጉዳይ የማንነት ጥያቄ የሆነውን የሴቶችን መብት ማዕከል ያደረገ የህገ መንግስት መሻሻል ሂደትን የሚያሳይ ሁኔታ ነው። ይህ ሁኔታ ለብሔር ብሔረሰቦች ቅድሚያ የሚሰጠውን የኢትዮጵያን የህገ መንግስት የማሻሻል ወይም የህገ መንግስት ጉባኤ የማሻሻል ሂደት ለዛ የሚሰጠው ትምህርት ያለ ይመስልሃል? አዎ ይመስለኛል። ሁለት ነጥብ ላንሳ። አንደኛው እንግዲህ በሂደት ላይ ስትስማማ ውጤቱ ምንድን ነው? ሂደቱን የሚስማሙበት አካላት ብቻ ሳይሆን ሌሎቹንም የማጠቃለል እድሉ ይሰፋል። ቺሌም የተከሰተው ያው በዋነኛነት የፖለቲካ ቡድኖች ናቸው። እነሱ ደግሞ እንግዲህ እንደ አብዛኛው ሀገር በወንዶች የሚመሩ ናቸው። በእነሱ መካከል ያለው ትግል ነው። የህገ መንግስት ለውጥ ያስፈልጋል፣ ያንን ደግሞ የሚደረግበትን ሂደት ላይ እንስማማ ወደሚል ስምምነት የተደረሰው። ያ ከተከፈተ በኋላ ግን ምን እድል ሰጠ? በተለይ ሴቶች የሴቶቹን መብት አቀንቃኝ ቡድኖችም ደግሞ ያንን እድል ተጠቅመው ይሄ ነገር የሀገሪቷን የወደፊት ሁኔታ
እንግዲህ መነሻውን የመነሻ ይሄ ምን እንደሚባለው point of departure አሁን ብቻ ሳመረሽዋን የሚወስድ እንደመሆኑ ሴቶቹ ደግሞ የሀገሪቱ ግማሽ አካል እንደመሆናቸው ህገ መንግስቱን የሚያረቀው አካል ግማሹ ሴቶች መሆን አለባቸው የሚል ግፊት አደረጉና ለመጀመሪያ ጊዜ በአለም ታሪክ ተሳክቶላቸው አሁን ምርጫው በኮቪድ ምክንያት ተራዝሟል ለሁለተኛ ጊዜ ግን ምርጫው ሲካሄድ የሚካሄደው ውጤቱ የሚሆነው በታሪክ ለመጀመሪያ ጊዜ በየትኛው ማለም ህገ መንግስቱን የሚቀርጸው አካል ግማሽውን ግማሽ ሴት ነው የሚሆን እንግዲህ ምንድነው ባካሄድ ላይ ስትስማማ የሚስማሙት አካላት ብቻ ሳይሆን ለሌሎችም ቦታ ተከፍታለክ ደግሞ የህገ መንግስቱን የሚያረቀው አካል ማን ነው ያለበት ማን ነው እዛ ውስጥ ያለው ያ በቀያየርከው ቁጥር የሐሳብ ልዩነቶች ሁኔታዎችም እንደዛው እየተቀየሩ ይሄዳሉ ስለዚህ ከብዙ አይነት አንድ ነገር ብቻ ትኩረት ሳይሆን ከሌላ ማንሳ ውጤት ይኖረዋል ማለት ነው ከዚህ ጋር በተገናኘ በቅርብ አንድ የወጣ ጥሩ አርቲክል አብያነበብኩ ነበር የኢትዮጵያ እንደውም በጣም የሚገርመው አሁን እያነሳ ያለነው origins of the original sin of Ethiopian federalism in me ሴቶች ናቸው ሶስት ሴቶች ጎበዝ ሴቶች ናቸው የጻፉት ነጥቡ ምንድነው በአጠቃላይ የኢትዮጵያ ህገ መንግስት መነሾ ቢሄር ነው ነገር ግን ቢሄር እንዴት ይመጣል የሚለው ያላገናዘበ ነው የሚለው በእኛ ሀገር ደግሞ በሌሎችም ሀገሮች ቢሄርን የሚያወርሰው ንብረትንም ቢሄርንም የሚያወርሰው ወንድ ነው ብዙ ጊዜ እና ሴቶች በቢሄር ላይ መመስረቱ የሴቶች ደግሞ ቢሄር ደግሞ በሂደት በሁኔታው ቢሄርን የሚሰጠው የሚያወርሰው ወንድ እንደመሆኑ የሴቶችን ከመነሻው የሴቶችን የሚጎዳ ነው የሚል አሳሰብ አለ እና ምናልባት እንደው አሁን ጠበቅ ለማድረግ መጨረሻ ላይ ትክክል ነክ በሂደት ላይ ማተኮር ከዚህ በፊት ቦታ ያልነበራቸው ከዚህ በፊት ሐሳባቸውን ፍላጎታቸውን ህልማቸውን ከሌሎች ህልሞች ተራ ለማሰለፍ አጋጣሚ ያልነበራቸውን አካላትም እንድናጠቃልል እድል ይገጥማል አንድ እሱ ነው ሁለተኛው ደግሞ ምናልባት ዮናታን እንዳለው ደቡብ አፍሪካ ስቴኮቹ በጣም ከፍተኛ ነበሩ የማግኘት እና የማጣት ከአፓርታይድ ወደ ዲሞክራሲ ለውጥ ትልቅ ነው በጣም እንግዲህ የሚጠቀመውን የሚጎዳውን ከፍተኛ የሆነ ችግር ሊያመጣ የሚችል ነበር ለዛም ነው ቀድመው አንዳንድ መርሆዎች ላይ የተስማሙት የቺሌ ለውጡ ብዙም እንደ ከአፓርታይድ እንደ ዲሞክራሲ አይነት አይደለም ያ ነገር እንግዲህ ስቴኩን ትንሽ ይቀንሰዋል ለዛም ነው ቀድመ መርሆች ብዙ የሉም ስምምነት መርሆች የሚባሉ ስምምነቶች የሉም ሁሉም ነገር ክፍት ነው የሆነ መርሆችን ራሱ የሚወሰኑት በሂደት ውስጥ ነው በእኛ ሀገር ግን ደግሞ እንግዲህ ምናልባት ከቺሌ ይልቅ ምናልባት አትግኛ ወደ ደቡብ አፍሪካ መጠጋ ይመስላል ካለው በተላትስ ካለው ጠንካራ አሳሰብ አንፃር እና ምናልባትም የደቡብ አፍሪካን እግር ተከትለን አንዳንድ መሰረታዊ ነገሮች ላይ በሌም እምነት አትኝ አሁን ስምምነት አለ ለምሳሌ አገሪቷ ፌደራል ትሁን ውሳኔዎች ሁሉ አዲስ አበባ ይሁኑ የስበቱ የኃይል ስበቱ ብዙ ቦታ መሆን አለበት የሚል ከፍተኛ የሆነ በኔ እምነት ሰፋ ያለ የህብረተሰብ ክፍል የሚያምንበት ነው ብዬ አስባለሁ ስለዚህ ለምሳሌ አገሪቷ ፌደራሊዝም መሆን ፌደራል መሆን አለባት የሚለው መወሰን ይችላል እንግዲህ የኛም በሌላው ነገር ደግሞ በኔ እምነት ስምምነት አለ ብዬ ማስበው ኢትዮጵያ የአንድ ቡድን ወይም የአንድ መልክ ያላት አይደለችም ብዙ መልክ ያላት ናት የሚል ብዙነቷን ብዝሃነቷን የሚገነዘብ አካል አለ ብዬ አስባለሁ ያንንም ደግሞ እንደ መርህ ማስቀመጥ ይቻላል እንግዲህ ልዩነቱ ያለው ያንን መርህ ኢትዮጵያ ብዝሃነቷን በምን መልኩ ተቋማዊ እናድርገው የሚለው ላይ ነው ልዩነት ያለው ያንን እንግዲህ ቀድም እንዳልኩት ሁሉም አካላት በተለይ በእኛ ያለው የፖለቲካ ኃይል ሚዛን ላይ ያሉት ሁሉም የኔ ያሸንፋል የኔ የተሻለ ድጋፍ አለው የኔ ያሸንፋል የተሻለ ድጋፍ አለው የሚል እምነት አላቸው ግን የመለከት የመመዘን አጋጣሚ አላገኘም ለዛም ነው ሂደቱ ላይ ማስማማት ከቻሉና ያላቸው በሂደቱ ላይ በርስ በርስ ባለመተማመን ያለው ነገር የሚያለሳልስ በኢትዮጵያ ባሉ ማህበራዊ አካላት ከአለም አቀፍም ከአጉራው አፍሪካ ድጋፍ የሚደረግለት ከሆነ ሁሉም እምነት ስላላቸው እናላት ወደዛ የሚሄድ እድላችን ይኖራል ለማለት ነው በጣም ከዚሁ ጋር በተያያዘ አደም በጣም ጥሩ አድርገህ ነው የገለጽከልን
እንግዲህ ከመልስ የተረዳሁት አንድ ነገር ቢኖር ምንድነው ህገ መንግስታዊ ጉባኤ በፖለቲካ ሊቃን መካከል ከሚደረግ ድርድር ወይንም ኤሊት ባርጌን ተብሎ ከሚጠራው ባሻገር የሌሎችን ቡድኖች አመለካከት አስተሳሰብና ፍላጎትም ለማንጸባረቅ የሚችል ቢሆን ተቀባይነቱ ከፍተኛ ነው የሚል እምነት ያለ ይመስለኛል። ቅድም የጠቀስኩትም ጽሁፍ ይሄንን ያሳያል። ለምሳሌ የሲቪል ሶሳይቲ ማህበራት መሳተፍ አለባቸው፣ ግን ከዛ ባሻገር ደግሞ ግለሰቦች ዜጎችን ከተለያየ ቦታ እንደው ምንድነው አንተ በእጣ ሴሌክትድ ራንደምሊ ሴሌክትድ የሆኑ ሲቲዝንስ ኢንዲቪጁዋል ሲቲዝንስ መሳተፍ አለባቸው በዚህ ሂደት ላይ የሚል አስተሳሰብ አንስተዋል። ይህ አስተሳሰብ በጣም ጥሩ ይመስለኛል። ከዚህ ጋር ግን አያይዤ ሌላ ልጠይቅህ የምፈልገው ነገር ምንድነው ከዚህ ባሻገር ደግሞ ለምሳሌ የተለያዩ ህዝባዊ ድርጅቶች በተለይም ሴቶችን፣ አርብቶ አደሮችን፣ እንደምታውቀው ሰራተኞችን፣ ወጣቶችን የመሳሰሉትን ገበሬዎችን የመሳሰሉትን ክፍሎች ደግሞ ማካተት የሚችል የኮንስቲቱሽናል ኮንቬንሽን ወይንም ህገ መንግስታዊ ጉባኤ ማድረግ የሚቻልበት ሁኔታ ሜካኒዝም አለ ወይ? ከዚህም ባሻገር ደግሞ በሰፈር በአካባቢ የሚገኙ ሰዎችንም በውይይት ቢያንስ ለማሳተፍ የሚቻልበት ሁኔታ መንገድ ይኖር ይሆን ወይ የሚል ጥያቄ መጠየቅ ፈልጋለሁ። እንግዲህ ምናልባት ከሁለት ከፋፊ የለው አንደኛው ምንድነው ይሄ ህገ መንግስቱን የሚጽፈው አካል ምን ያክል አካታች መሆን አለበት? የፖለቲካ ቡድኖችን ብቻ ሳይሆን እንዳልከው ማህበራዊ ቡድኖችንም ከዛም አልፎ ደግሞ የተለያዩ ጄነሬሽኖችን ትውልዶችንም የሚያጠቃልል ማድረግ ይቻላል? አዎ ይቻላል። ነገር ግን እንግዲህ ህገ መንግስቱን የሚቀርጸው አካል ብቻ አይደለም ህገ መንግስቱን የሚቀርጸው ያ ኃላፊነቱ ዋናው እና የሚባሉ ሐሳቦቹን እንዲጸባረቁለት የማድረግ ከዛም በዘለለ ደግሞ ያንን ይዞ ህዝቡን የሚያማከር ይሄ ያንድ ቦታ ብቻ ያለ ሳይሆን በየቦታው ያለን ሁሉ የሚያማከር በሐሳቦቹን የተለያዩ እዛ ውስጥ የሌሉትንም ማለት ነው ህዝቡ ምን ይላል የተለያዩ ተቋማት የህዝብ ባለሙያዎች ምን ይችላል ግለሰቦች ምን ሊሆን ይችላል ምን አይነት ሐሳብ አላቸው የሚለውንም የሚያማከር ሰፊ አይነት ሂደት ነው ያለው። ሁለተኛ ነው ህገ መንግስቱን የሚያረቀው አካል አለ። እንግዲህ እዛ ውስጥ ሁሉንም ማስገባት አይቻልም። ሁሉንም ህዝብ ህገ መንግስት አርቃቂ ሊሆን አይችልም። እዛ ውስጥ እንደ ሁኔታው ሰፍ ሊጠብም ሊሰፋም ይችላል። የተለያየ አማራጮች አሉ። አንዳንድ ቦታ ላይ ባለሙያዎች ብቻ ነው የሚገቡት። የፖለቲካ ቡድኖች እንደ ተሳታፊ ግብአት ሰጪ ነው እንጂ አርቃቂ አይደረጉም። አንዳንድ ቦታ ላይ ግን የፖለቲካ ቡድኖች ራሳቸው አርቃቂ ቡድን ውስጥ ይገባሉ። ያም ሆኖ ግን በአብዛኛው ጊዜ ከዛም አልፎ ሁሉንም ማጠቃለል ስለማይቻል ከዛ ለህዝብ ክፍት ሆኖ ሐሳብ ያለው አቅም ያለው በጽሁፍ በድርድር ከዛም ባለፈ ደግሞ ህዝቡም ደግሞ በተለያየ ያለውን ህዝብ ደግሞ ክፍት ሆኖለት መረጃውን ግብአቱን የሚሰጥበት ሂደት ይወሰናል። በአጠቃላይ ማካተት ኢንክሉሲቪቲ የሚባለው በዋነኛነት የፖለቲካ አሳሰቦችን የሚወስን አሳታፊነት ነው። ፓርቲሲፔሽን የሚባለው ግን በጣም ሰፊ የሆነ ግለሰቦችንም ቡድኖችንም ሀገሩን በአጠቃላይ የሚያንቀሳቀስ ሂደት ነው። እንግዲህ እነዚህ ነገሮች ናቸው እንግዲህ የሂደቱ አካል። ሂደቱ ላይ መስማማት ሲባል እንግዲህ ብንፈልገውም ሁሉም ሂደቱ ምን ይሁን የሚለው ላይ ማሳተፍ ከባድ ነው። ሂደቱ ምን ይሁን የሚለው ላይ በዋነኛነት የሚሳተፉት እንግዲህ በጊዜው በዛ ጊዜ ያሉ ፖለቲካ ቡድኖች ናቸው በአጠቃላይ። ነገር ግን ሂደቱ ላይ ሲሄድ ደግሞ ቅድም እንዳለው ለሴቶቹ ለሌሎቹ ክፍተት እየሰጠ ይሄዳል። እና ጨመቅ ለማድረግ እዚህም ላይ ነጥቡ ምንድነው አካታችነት የሚለው በዋነኛነት የአስተሳሰብን የሚወክል ህገ መንግስቱን የሚያረቀው አካል ውስጥ መንጸባረቅ ያለበት ነው። አሳታፊነት ግን ሰፊ የሆነ ሁሉንም የሀገሪቱን ህዝብ የተለያዩ ቡድኖችን የሚያጠቃልል መሆን ይገባዋል መሆንም አለበት የሚል ሐሳብ ነው ያለኝ። እሺ ወደሚቀጥለው ጥያቄ እንሄዳለን። የኔ ጥያቄ ለዮናታን አሁን ይሄንን ነገር እየተወያየን ያለነው
ግን ደግሞ የኢትዮጵያ ጉዳይ የፖለቲካ ችግር አሁንም አዙሪቱ ቀጥሎ ጠመንጃ ሆኗል መፍቻው ወይም ደግሞ ከሱ ከተሻገረን በሊበራሊዝም አስተሳሰብ ውስጥ ያለ የምርጫ ሂደት ነው ቀጥሎ ሌላ ምርጫ ወይም ደግሞ ኢትዮጵያ ያላት አማራጭም ይመስልውና ይሄ አሁንም እናወራው ነገር ራሱ እድል የሚያገኝ ይመስላችኋል አሁን ባለንበት ሁኔታ ውስጥ ነው ጦርነት በያቅጣጫው ባለበት ሁኔታ ውስጥ ግጭት ባለበት ሁኔታ ውስጥና ምርጫ እንዳማራጭ እየመጣ ባለበት ሰዓት ውስጥ የምርታያችኋል ይሄ ነገር አሁን እናወራው possibility ይሆናል አማራጭ ይሆናል የምር realistically ስናየው ምንድን እሱ የሱ አለመሆንስ አንድምታው ደግሞ ወይም repercussion አሉታዊ ተጽዕኖስ ምን ሊሆን ይችላል ይሄንን ይዘን ግን ተስፋችንን ይዘን ስናወራ በፌደራሊዝሙ ላይ የሚነሳው ውዝግብ ይሄንን ውዝግብ ለመቀነስ የሚቀጥለው የህገ መንግስት ግንባታ ሂደት ልናደርግ ይገባናል ብለን እናስበውና እንንወያይበት የህገ መንግስት ግንባታ ሂደት እንዴት መሆን አለበት ትላለ ቀድምም ደግሞ ስታነሳው እና በአጽኖ ሰተ በብዙ ስራዎች ውስጥ እንደሚታየው ውጤቱም ተቀባይነት ሊኖረው ይገባል not just the ሂደት ብቻ እምትለው ነገር አለ አይደል ስለዚህ ውጤቱም ተቀባይ እንዲሆንስ ምንድነው መደረግ ያለበት Thank you. Well, I think dili noral way lemilaw menor allebet I think malati he yamarach gudaye meslenyim malati zelaqi wo hone salamna maragat lemeshegaga ahon kallo azurit kifu azurit lemawtat dilu mefaleg allebet na dilu met dilu mefeter allebet እድሉን መጠቀም አለበት ስለዚህ እድሉን ለመፍጠር መቻል አለበት ምን አሳሰብን ያለኝ ነገር መኖር አለበት ያ ወል ፌደራሊዝም በተመለከተ ውጤቱ እንዲሞን አለበት የሚለው ላይ ማተኮር አልፈልግም ምክንያቱም አሁን በተደጋጋሚ እንደምናወራው ዋናው ነገር ውጤቱ ሳይሆን እዛ ውጤት ላይ ምንደርስበት ሂደት ነው እና I don't want to any prescribe my algorithm ፌደራሊዝም እንደዚህ ነው መደረጃት ያለበት እንደዚህ ነው መሆን ያለበት የሚለው ላይ መግባት አያስፈልግም እንዳን ግለሰብ ምን ነገር ግን ውጤት ላይ ለመድረስ መሄድ ያለብን አካሄዶች ላይ ማተኮር አለብን ነው እና አካሄዱ ላይ ቀድም እንዳልኩት ድገመድገም ነው የሚሆንብኝና የእውነተኛ ድርድር ውጤት መሆን አለበት የሚመጣው የሚቀጥለው ስራ አሁን አለመታደል ሆኖ አሁንም የህገ መንግስት ውይይት የሚደረግ ከሆነ የህገ መንግስት መሻል ለውጥ የሚመጣው ከሆነ የሚሆነው በጦርነት ማግስት መሆን ነው ማለት አይዲያሊ እቅትና ግጭት ውስጥ ሳንገባ በጠረጴዛ ዙሪያ ቢሆን መቻል ነበር ያልሆነም ያለው አማራጭ እንግዲህ በጦርነት ማግስት ቢሆን እንደዚህ ነገሮች ሃፕን ማድረግ አለባቸው ውይይቶችም መደረግ አለባቸው እና ቀድም ያነሳሁት አንዱ ምንድነው በዚህ አይነት ሁኔታ ውስጥ አውድስ ነው የሚኖር የሚኖሩ ስሜቶችን በጥንቃቄ ማየት ያስፈልጋል ነው በአሸናፊነት የበላይነት ስሜት የሚደረግ ውይይት ከነበረው አዙሪት የማይወጣ ሊሆን ይችላል የሚለው ስጋት ዲስከሽኖች አፕን ማድረግ አለባቸው ውይይት መኖር አለበት ነገር ግን ያ ስሜትና ያ አውድ አትኮት ይሰጠው ይገባል የሚል ነው እና ከዛ አንፃር ሁለት ነገሮች ናቸው በድጋሚ መናገር የምፈልገው አንደኛ የሰዓቱ የድርድር ውጤት መሆን አለበት የእውነተኛ ድርድር ውጤት ነው ይሄ ደግሞ ድርድር ስንል ደግሞ አንድ አይነት አመለካከት ያላቸው ፖለቲካ ቡድኖች ተቀምጠው የሚነድፉት ስርዓት መሆን የለበትም ያ ድርድር አለ የተለያየ አቋም ያላቸው የተለያየ አመለካከት ያላቸው በኢትዮጵያ የመንግስት አወቃቀር የኢትዮጵያ የማንነት ላይ የተለያየ አቋም ያላቸው ቡድኖች ተቀምጠው በሚደረደሩበት ሁኔታ መፈጠር አለበት ሁለተኛ ሆፕፉሊ ድርድር ባይ ሰልፍ አካታች ወደ ሆነ ውጤት ሊያመራ ይችላል ግን ደግሞ እርግጠኛ ለመሆን ደግሞ ተጨማሪ ጋራንቲዎችን መፍጠር ይቻላል እና ውጤቱም ሁሉም ራሱን የሚያይበት ለማድረግ አንዳንድ ነገሮችን መጨመር ይቻላል የሚለው ነው እና አዲስ ስቴጅ
ፕሪስካ ያማደጉ አስፈልጋጊ ማይመስለኝ ይሄ ነው ያ ነው ሞን ያለበት የሚለው ነገር ላይ ነገር ግን if anything to prescribe it's there must be a process you know inclusive on a professional aspect የሚለው አዎ የኔም ጥያቄ ይሄ ሂደቱ ባማረ ቁጥር ውጤቱን ብዙዎቹ የሚቀበሉት ይሆናል ነው እንጂ ውጤቱን እኛ ወስነን ከገባንማ አሁንም የምንለው ሂደት የተከፈተ ኦፕን ኢንድ ዳይ ሆነም መግቢያ ቀዳዳው ብዙ አይሆን ተረድቻለሁ እሺ እሺ እስኪ የመጨረሻ ጥያቄ አይ ቲንክ ዮናታን ያለንበትን ጊዜ አጣብቂኝ በደም በተረዳ መልኩ መልስ የሰጠ ይመስለኛልና ለአደም መጠየቅ የምፈልገው ምናልባት ዮናታን ተጨማሪ ሐሳብ ካለህ በዛም ላይ ልትጨምርበት ልትሰጥ ትችላለህ ይሄንን አይነት የህገ መንግስት ጉባኤ ለማካሄድ አሁን ስትነጋገሩበት ስትነግሩን ስንወያይበት የነበረውን አይነት የህገ መንግስታዊ ጉባኤ ለማድረግ ከመንግስት ውጭ ያሉ ቡድኖች ምን ሚና ሊኖራቸው ይችላል? ምን ግፊትስ ማድረግ ይገባቸዋል? ዮናታን እንዳለው የዚህ አይነት የኮንስቲቱሽናል ኮንቬንሽን ወይንም የህገ መንግስት ጉባኤ አስፈላጊ ነው መኖርም አለበት ግዴታ ነው ያማራጭ ጉዳይ አይደለም የግዴታ ይሄ እንዲኖር ግን የተለያየ ህብረተሰብ ክፍሎች ምን አይነት ሚና ሊኖራቸው ይችላል ምን አይነት ግፊት ሊያደርጉ ሲገባል በሚለው ጥያቄ ውይይታችንን ልንዘጋ እንችላለን ያው እንግዲህ ምናልባት ዮናታን ባለው ላይ ልመስረትና ዮናታን እንግዲህ በኔ ግንዛቤ ሚለው አገሪቷ ችግር ውስጥ ናት የመጀመሪያ ጊዜ ማርለ ችግር ውስጥ ያለችው ከዚህ በፊት ግን እያደስን ለጠፍ ለጠፍ እያደረግን ነው እያለፍን የነበረው ቀድም ምን ይባላል እንዳሰብኩት ያሸናፊው የጉልበተኛው ብልሻል የጉልበተኛው ህልም የኢትዮጵያ ህልም እየተባለ ሌላው አማራጭ ሳይኖረው ያንን ሲቀበል መቃወም ሲፈልግም እንኳን ሲቀጣ የኖርንበት ሂደት ነው ያለው ከዛ ዙሪት መውጣት ምንፈልክ ከሆነ እንግዲህ አማራጭ ለለም ሲል ከዛ አንፃር ነው አማራጩ መጥፎ ነው ያለንበት ሁኔታ በጣም ውስብስብ ነው ግጭት ቢቻል ኖሮ ማስወገድ ይቻል ነበር ግጭትንም የሚከላከለው ግጭትንም የሚፈታው ንግግር ነው በጉልበት የሚፈታ ነገር አድሮ ጭቃ ተመልሶ መውጣቱ አይቀርም እና መነጋገር አለብን ለመነጋገር ደግሞ ምናውቃቸው ያስተሳሰብ ልዩነቶች አሉ ከዛ ያን መቀበል አለብን አንዳንዱ ይሄ የስልጣን ጥም ነው ለስልጣን ያለ ትግል ነው ከጥላቻ ብቻ የመጣ ነው የሚል ነገሮችን በትንንሽ ዝቅ አድርጎ የማየት ከፍተኛ ስህተት ነው ብዬ የማስበው አካሄዳል ይሄ የጥላቻ ብቻ ይሄ የስልጣን ጥም ብቻ ይሄ አገር ለመዝራፍ ብቻ የሚደረግ ውድድር ነው ብዬ አላስብም ይሄ የምር የተለያዩ ሰዎች የሚያምኑበት ድጋፍ ያለው በትንሹ በዛ ማነሰም ድጋፍ ያለው ሐሳቦች አሉ ኢትዮጵያ ምን ትሁን የሚል ከዛ አንፃር እንዳከረ እንደመፍቴ አሁን ያቀርብ ያለው ምንድነው የተለያዩ ሐሳቦች እንደመኖራቸው የተለያዩ ድጋፉ እንዳለ ሁላችንም እርስ በርሳችን አዎ ያንተ ሐሳብ አለ ድጋፍ አለው የኔም እንደዛው ይሄን ግን እንደ ሀገር ደግሞ አንድ አርገ መምጣት ስላለብን በሂደቱ እንስማማ በምን መልኩ እንወስነው የሚለው አማራጭ ሌላው ሐሳብ ነው ከዛውጭ ከሆነ አሁን ያለንበት ሁኔታ ሊቀጥል ይችላል ሊብስ ይችላል ሊፈታም ይችላል ተመለሰን ግን ይሄን በዛ ሂደት ውስጥ በዛ ጥንቀት ውስጥ ካላለፍን ችግሩ ይመለሳል የሚል ነው እንግዲህ እዛው ስለመግባት ማን ነው ሊገፋው የሚገባ ቢቻል እንግዲህ እንደ መንግስት በኔ እምነት ኃላፊነት እንደ አቅም ነው እንግዲህ አቅሙ ደግሞ አነሰን በዛም አሁን ከፍተኛው መንግስት ነው በመንግስት ቢሄድ ጥሩ ነው ከዛ ባለፈ ደግሞ የተለያየ ድጋፍ ያላቸው አካላት አሉ በፖለቲካዊ ቡድነት ይተዋቀሩ ከዛም አልፎ ደግሞ እንደ ማህበረሰብ የሲቪል ማህበረሰባት አሉ የሃይማኖት መሪዎች አሉ ሌሎችም አሉ እነሱም
የፖለቲካ ውድድሩ አካል እንግዲህ ዓለም ሆነ አይቻለም እንደግለሰብ አሳቦች አሉ ኢትዮጵያ ምን ትሁን በምን መልኩ እንዲል ማለት ነው ነገር ግን መለስ ብለን የተለያዩ ሐሳቦች እንደምኖራቸው ግፊት አድርገን መንግስት ላይ ይሄንን አካሄድ እንዲከተል ማድረግ አይ ቲንክ ጠቃሚታ አለው አንድ ከግፊት ባለፈ ደግሞ እውቀት አማራጭ ምንድናቸው አሁን እንግዲህ እኔም እንግዲህ ባንድሽ በ2000 ቃላት ሁሉን አማራጭ ማቅረብ አይቻለም ግን መረቆችን ማመቻቸት አንዱ አሁን የጅማሮች አሉ እንግዲህ እንደ ድል ሆኖ እንደ ሀገር ከፍተኛው የኢትዮጵያ ችግር የነበረው ከመንግስት ውጪ ያሉ የኃይል ቦታዎችን የስበት ቦታዎችን የማጥፋት ታሪክ ነው ያለ እና ያን በመሆኑ ተቃዋሚ ምትለው መንግስት ምትለው የሚያምነው አቅም ያለው ከመንግስት ውጪ ያለ አካል የለም ብዙ ነገር ግን አሁን እየመጡ ያሉ አሉ ያን እየሞከሩ ያሉ እንግዲህ ከግፊቱም በተጨማሪ ሐሳቦችን አማራጮችን አሁን ለምሳሌ አሁን ያለው እስከዛሬ ድረስ እኔም ለመጻፍ ያበረታታኛል ነገር ምንድነው የሚቀርበው ሐሳብ ኢትዮጵያ እንዲሆን አለባት የሚል ነበር አሁን እንግዲህ ለየት ያለው ምንድነው ኦኬ ሁሉም ያ ሐሳብ አለው በምን መልኩ እንመዝነው የሚል አንድ ሐሳብ ነው እንግዲህ እኔንም እንደ ሲቪል ማህበር ልታይ ይችላል እንደ ግለሰብ ማለት ነው ያንን ደግሞ እንግዲህ በተጠናከረው መልኩ ቀድም እንዳልኩ አካሄድ ሲባል በሐሳባችን በኢማጂኔሽናችን ብቻ የሚወሰን ነው ብዙ አይነት መቅረጽ ይቻላል የሌሎች ሀገሮች ያደረጉት አለ በዛ ግን መወሰን የለብንም አዲስ ነገር መስራት እንችላለን ለምሳሌ ቺሌ እንዳደረገችው ሙሉ በሙሉ ግማሽ ሴቶችን የማረጋል ያ አዲስ ነው የኛም እንደዛው አካሄዱ ምን ይሁን የሚለው ብዙ ንግግር የሚያስፈልገው ብዙ ዕውቀት የሚያስፈልገው ብዙ ሳር የሚያስፈልገው እንደመሆኑ እነዛን መድረኮች ያዘጋጁ ከግፊቱ በተጨማሪ ማለት ነው በአጠቃላይ አሁን ጨመቅል አድርገውና ሐላፊነት ከአቅም ጋር እንደመሆኑ መንግስትም የተቃዋሚ አካላትም ከዛም ባለፈ ደግሞ የሲቪል ማህበራትና ግለሰቦች የተለያዩ መድረኮችን በማዘጋጀት አካሄዱ ምን ይሁን በምን መልኩ ቢዋቀር የኢትዮጵያን ሁናቴ ያገናዘበ ይሆናል የሚለው ላይ የእውቀት ድጋፍ ቢያደርጉ ጥሩ ነው ብዬ አስባለሁ ዮኒ በዚሁ እንውጣ ወይስ ማሳረግ ያለ ዮና አይ ቲንክ አደም ጥሩ አድርጎ ገልጾታል ምናልባት አንድ ነገር ማለት የምፈልገው ቢኖር በኢትዮጵያ የህገ መንግስት ውይይት ሲደረግ ብዙ ጊዜ ውይይቱ የሚያጠነጥነው በፌደራል ስርዓቱ ላይ ብዙ ጊዜ ክርክር ጭቅጭቅ የሚያሳስብ ጉዳይ የፌደራል ስርዓቱ ጉዳይ ነው እንደውም እንደ ፌደራል ስርዓቱ የሚያጠቃጭቅ የህገ መንግስት ጥያቄ የለም ከዚህ ብዙ ጊዜ አሁን ስለ ህገ መንግስቱ መቀየር ስለ ህገ መንግስቱ መሻሻል ሰው ሲያወራ እያወራ ያለው ስለ ፌደራል ስርዓቱ መቀየር ወይ መለወጥ ነው ህገ መንግስቱ መቀየር የለበትም ህገ መንግስቱ መሻሻል የለበትም ብሎ ሲያወራ የፌደራል ስርዓቱ መነካት የለበትም በሚል ሐሳብ አይነውና ፌደራሊዝሙ የህገ መንግስት ቱ ውይይት የህገ መንግስቱ ጥቅጥቅ ሴንትራል ኤሌመንት ሆኗል እና ያ መሆኑ በአንድ በኩል አንፎርቹኔት ነው ምክንያቱም ብዙ ሊያነጋግሩን የሚገባ ጉዳዮች አሉ እንደ ደሃ ሀገር እንደ ደሃ ህብረተሰብ ኑሯችን እንዴት ማሻሻል የሚችል ህገ መንግስትና የህገ መንግስታት መፍጠር አለብን የሚለው ላይ ማተኮር በቻለን ጥሩ ነበረ ነገር ግን ያ ሳይሆን ቀርቶ አሁን በየጊዜው በየወቅቱ የምንናገረው በፌደራል ስርዓቱ ላይ ነው እና አንድ ሆፕ ማረገው ምንድነው ስሩ ታይም ምንዋየ ጉዳይ ከዛም ባለፈ እንደሚሆን ተስፋ አድርጋለሁ ከፌደራል ስርዓቱ ውጪ ሌሎች ቁልፍ የሆኑ ጉዳዮች እንዳሉ የህዝቡን ኑሮ ለማሻሻል ከፌደራል ስርዓቱ ጋር በተያያዘ ሌሎች መስተካከል ያለባቸው ሌሎች መዋየት ያለብን ጉዳዮች አሉና ከዛም ባለፈ ከፌደራል ስርዓቱ ባለፈ ውይይቱና ጭቅጭቁ ከዛም ባለፈ እንደሚሆን ተስፋ አድርጋለሁ እና ያ እንዲሆን እመኛለሁ። የተከበራችሁ የሐሰሳ ፕሮግራም ቤተሰቦች የዛሬው ፕሮግራማችን ይህንን ይመስል ነበረ። እንግዶቻችንን አደም ካሴን እንዲሁም ደግሞ ዮናታን ተስፋዬ ፍስሐን በጣም በጣም እናመሰግናለን። የፕሮግራሙ አዘጋጆች ሽመልስ ቦንሳ፣ ሰራይት በቀለ እንዲሁም ደግሞ በማቅረቡም ውስጥ ዛሬ የተሳተፍ ነው ሰሜነህ አያሌውና እኔም ሱራፌል ወንድሙ ነበርን። መልካም ቆይታ ከቀሪዎቹ ዝግጅቶቻችን ጋር ይሁን። ሰላም።